ريم بيولدرز ريل استيت سي ام سي ادبابايو غار لمي بارك فيت لفيت بتنطاللو 23000 كاري متر لاي بيتون ايجنبان نو زمناوي كومباوند ابارتمنتوچاچن يا باسكتبول نا يلجوچ مچاچا 3000 كاري متر بلاي جرين اريا وانا جيمنا سبا يتموالالت الكتريك ماكينوچ تشارج مومو يالاچو يتنطاللو باركينج يا غارا مسبسبي ادراش يالو ايه قرش يمايبال تنقق بلو يتغنب ባያለ ቅንጡ አፓርትመንት እንደምርጫው ከባለ 1 እስከ ባለ 3 መኝታ በመሸጥ ላይ እንገኛለን በካሬ ሜትር ከ79000 ብር ጀምሮ ለገበያ ቀርበዋል የተወሰኑ ቤቶች ላይ ቅናሽ አድርገናል ይፍጠኑ ቅድመ ክፍያ 650000 ብር ከፍለው ቀሪውን በ3 አመት ያውም ያለምንም ተጨማሪ ወለድ በ10 ጊዜ ክፍያ ይከፍላሉ ለሳይት ጉብኝትና ለተጨማሪ መረጃ በ0972772727 ወይም በ0955 ላይ ሃሎ ይበሉን ድሪም ቢልደርስ ሪል ስቴት ለመሆን እንገነባለን አስተ ሊንክ ብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች ሪከርብ ያለው እስከ ፍጻሜው አብራችሁን ቆዩ ክብራን አርማጮች በዚህ ሰዓት የመረጃ ጊዜ ከመታረምጧቸው አጫጭር መረጃዎች መካከል በኦሮሚያ ክልል በባሌ በአልሸባብ ክንፍ የሆነ ታጣቂ ቡድን ስጋት መፍጠሩ ተሰምቷል ጉዳዩ አሳሳቢ ነው ተብሏል ከኦሮሚያ ክልል የተሰማውን መረጃ የማስደምጣችሁ ነው የሚሆነው በሌላ በኩል በአዲስ አበባ የሚገኙ እድሮችን በተመለከተ በአዲስ አበባ ከተማ አስተዳደር አዲስ ህግ መውጣቱ ተሰምቷል የነዋሪው እድሮችን በተመለከተ የወጣው አዲሱ ህግ ምንድነው የምታደምጡት ሌላኛው መረጃ ይሆናል ጠቅላይ ሚኒስትር ዶክተር አብይ አህመድም ስታርባክስን ጨምሮ ሌሎችም ትልልቅ በአለም ላይ የሚታወቁ ድርጅቶች ወደ ኢትዮጵያ እንዲገቡ የሚፈቅድ መመሪያ እንደሚዘጋጅም ገልጸዋል ጠቅለለን የምንመለከተው ጉዳይ ነው የሚሆነው በሌላ በኩል ክብራን አድማጮች የአማራ ክልልን ጉዳይ በተመለከተ ሸገር ራዲዮ የክልሉን ሐላፊዎች አነጋግሮ አንድ ዘገባ አውጥቷል የአማራ ክልልን በተመለከተ የተሰማውንና ሸገር ራዲዮ ያቀረበውን ዘገባ የማስደምጣችሁ ይሆናል ነዚህና ሌሎችን በርከት ያሉ መረጃዎችን ታረምጣላችሁ እስከ ፍጻሜው አብራችሁን ቆዩ ቀድሚያም አሳሳቢ ዜና ተሰምቷል በአልሸባብ ክንፍነት የተጠረጠረ ታጣቂ ቡድን በባሌ የጸጥታ ስጋት መደቀኑ ተሰማ በኦሮሚያ ክልል በባሌ ዞን የአልሸባብ ክንፍ በመሆን የሚጠረጠረ የታጠቀ ቡድን መደራጀቱንና እንቅስቃሴ መጀመሩን በጸጥታ ስጋትነት የክልሉ ባለስልጣናትም ጉዳዩን ማስቀመጣቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ አወጣው መግለጫ አስታውቋል በጎረቤት ኬንያ ኡጋንዳና ሶማሊያ ኃይሎች ጭምር ይደገፋል የሚባል ይሄው ታጣቂ ቡድን በፖሊሶችና በመንግስት ባለስልጣናት ላይ ያነጣጠረ ጥቃት መክፈቱን ችግሩን እንዳወሳሰበው ባለስልጣናቱ ስለመናገራቸው ኢሰማኮ ጉዳዩ አሳሳቢ መሆኑን ገልጿል። የሶማሊያ ክልልን ጨምሮ በአራቱም ሰፋፊ ክልሎች በማሰርና በእስር አያዝ ሂደትም ባለፉት 5 አመታት የተፈጸመው የመብት ጥሰቶች በሰፊው የሚዘረዘረው የኢሰማኮ ሪፖርት ከባድ የሰብአዊ መብት ጉድለቶች ማግኘቱን አብራርቷል። ኢሰባዊ አያዝን ጨምሮ ጭካኔ የተሞላበት ማሰቃ ታ ካላዊ ስንልቦና ጥቃት መብታቸው በተገደበ ሰዎች ላይ ስለመፈጸሙ የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት አስታውቋል የኢትዮጵያ ሰብአዊ መብት ኮሚሽን ነጻነታቸውን በተነፈጉ በታሰሩ ሰዎች ላይ የመብት ጥፋት ይፈጸማል ያለ ሲሆን ይፋ ባደረገው ሪፖርቱ ስልታዊና የዘፈቀደ እስራትም ይፈጸማል ሲል ገልጿል በአማራ በኦሮሚያ በሶማሌና በቀድሞ አጠራሩም በደቡብ ብሔር ብሔረሰቦችና ህዝቦች ክልል በታሰሩ ሰዎች ላይ ስለሚፈጸሙ መብት ጥሰቶች የዘረዘረው መግለጫው 86 ተጎጆችንና ምስክሮቻቸውን ማነጋገሩንም ገልጿል። በዚህ ምርመራ ሂደትም የዘፈቀደ ስርን ጨምሮ ማሰቃየትና ሌሎችም ይፈጸማሉ ሲል በሪፖርቱ አመልክቷል። የአንዳንዱን ክልል የታሰሩ ሰዎች የመብት አያያዝ በተናጠል የሚዘረዘረው በሰባት ምዕራፎች የቀረበው ባለ 113 ገጽ የሰማኮ ሪፖርት በፌደራልና የክልል መንግስታት የታሰሩ ሰዎችን መብት አያያዝ ለማሻሻል ቁርጠኛ ሊሆኑ እንደሚገባ በጥብቅ አስጠንቅቋል። በፈረሰው ደቡብ
بهير بهير سبوچ زبوچ كلل زفك على السرات النام لا تعج يا مبت تساتوچم سيد دارجوي كويو تشجروچ يا استدادر كه وسنجاري تعزو بوليتكا يتشجروچ موناتچونم قلصوال بهدراشيل يوردام بكونچاب من سنكا ورماركو كبابيوچ يا قطمو تشجروچ كزيو جاري تعزو سلموناتچوم أبرارتوال بهليلا زينام بامارا كلل كميتا يتشجروچ غرب تعيزو بكلو أمراروچ لا يمين نسوي هزبت إياكوچن ناكرريتاوچم بمين ملكت يا كللو أمراروچم بكفتنيا كتر يتجدلو موناتچون شجر راديو يزجبسي هون بأمارا كلله جمانجستو أغلولونال لجوت تاچنم تنكساكسو مسرات ألچالوم يتجدلونا يتفناكلون هون انديوم يوساني جبانيال تياكوچم من لاش بمنفقو أمرارو هزبوني ياغلقل أيدلم يميلوت يا أمارا كلله هزب كميانا سواتشو تياكوچ مكاكل يمي جبنيو بتنو يالو شجر راديو لبركاتوچ موتنا مفناكل انديوم آكال مقدل مكنيات بخونو جتشتوستي اللو يكللو هزبن نزين تياكوچم منسات كجمرا آمتات بيكوترم مل سالما جنتاتشون يزقبو شجر راديو نزيه يزب تياكوچم من نسوبت يا أمارا كلل بالفوت سدست آمتاتوچم سدست پريزدانتوچ اندتك عيرونا اندتشو مولتا ملكتوال بزيرا قدم يا أمارا كلل مكر بيت مكتل آفا قبعي هونود عطو أمارا ستي هنن حاسبت ككلا يدلم سيلو تكراكرو يا أمارا كلل كيتين يوم كلل بتليا أمارا روچي تقدلو بتنو يتقدلو بتن يالوت يالو سيهون لأمارا روچم كبوتا بوتا من كساكس أسچگاري هونوال لزيهم أن دوكتران باتشو آتو مقباروم آتو أززواسيم باك أربوم يبلسقن أمارا روحنو تاتو قرمايشي تلام قدي ياتشون بماستاوس يزوننا وردا أمارا روچم بكفتن ياقطري يتقدلو أمارا رو كفتن ياهونو واقا إيه كفلنو بمالك قلسو يزب تياك اوچم فتنون دايم ملسو مادرگاتشون بمانسات يوسن تياكي اللباتشون بجت يالتمدب باتشو بوتاوش كمنو راتشون باللفن يقمن قستمك إرقود داي بامارا كلل بچام سيحون بحقر درجام يمي مكربتنو سيلون ليلان يوم بهزبو يمي نساو تقاتم يمي فناك الاندموهنو كا أرميا كلل غارس من منت بمادرق اندي ملسو يمادرق سرام يتسرى انقنيال سيلو تدمتوال آقنيو تشاقر قدو اندارقاتشو يلقال كفالة انباتشو مكونن انديهم تمسكن ترونهن باهون وقتم كللون يمرو يالو تعتو أرقا كبدن باللفوت سدست آمتات يكللو إرسا مستدادرهنو ما قلقلاتش ميتاوسيهن لأمرارو قديانا بيقزيو لميك أيراتشو يكللو كابيني قدائم چگرو بوست أجنيا لم هسرطاي چگر نيالو تعتو آمارن يمجمراو چگر بأمراروش مكاكل ميتايو يأقو منا يتقبار ليونت اندهون تقصو يهم بحصاب يالم اسمامات اندمي فترن ملسو أمرارون اندمي بلاو إياين نيالو سيهن يهونيتا قفتن يا أدقا مفترون تررتنال هونيتاو أمراروشنا يهجيز أتطا حيلاتشن سالبا إياد رغة اسكبيت سب يزلق أسقات فتروبنا لبلوال سلسقاتوشن لهما سوگرنا كللون ودى سلاما يهونيتا لما ملس يميتشالون ترتولون إياد رغة نوسلو من ناقراتشون شجر راديو زقبو أدمتنال بالي لازينام بأدي سواء يتدراجو هلوم الدروش هقاوي مزقبا اندي عدرقو يمياس قدد هق مزقاجة توتسمم يا أدي سواء كتماستر در سيتوچ ساناتنا مهبراي قد دايبيروم بأتلي ايو اكبابيو يتدراجو الدروش كزيبو هالام هقاوي مزقبا يميدرق باتشو ممريا هق مزقاجة تونا ملكتوال ممريا بواننا نت بأتلي ايو اكبابيو يتقاوي او كنا يلي لاتشونا ببيرو يالتمزقبو كأربا آمتات بلاي يكو يو الدروش بمنوراتشو الدروشون هقاوي لما درق يميا قزمة هنون سلام مراو مابرا رئيسة تتسمات جون دي تاكسي الفلقوم يه بيرو سراتن يه لري بورتر غازي تانا غروو تال مراو بفتة منيستر بممزقب بيكاتي تور هلتشي أسرا سدستامة مرات مصدقونم أسرا دتوال الدروج لرجم آمتات يه برات سابون كفتن يه متانيا لو غنزب سياس سباسبو بمكو يتات جون يه هزب غنزبن سياس سباسب يه ميتا وك تاقوام هوني تابك بطال كنگدي بلوال الدروج بينورم أسقداج من مراغن بعد مزجاجته مزجبا عندي أدرجو يمياسشل أديس الجنوب الوال يا الدروشنا يا الدر مكربيت وشيء مزجبنا وكنا أستطعت يتصنعوا من مريم الدروشم بتلمدوا بهلاي أسرار ككبر باشجر وده لمات مجبات ميشلو بات الدروشنا يا الدر مكربيت وش هجاي هنون دين كساكسول ما درج يتزجاج جمهون أبرار توال بمن مريم سرتم يمي مزجبو باتنا وكنا يمياجينو بات سرعتم بوردانا بكفلة كتماسي በአንድ ወረዳ ወይም በአንድ ክፍለ ከተማ ከአንድ በላይ የእድር ምክር ቤት ማቋቋም እንደማይቻልም መመሪያው ይደነግጋል።
በእያንዳንዱ የእድር ምክር ቤት የሥራ አመራር አባላት ቁጥር ከ12 መብለጥ እንደሌለበትም አስቀምጧል። መመሪያው ተፈጻሚ የሚሆነው በአዲስ አበባ ከተማ ስር በሚገኙ እድሮችና የእድር ምክር ቤቶች ላይ ሲሆን የማስፈጸም ሥራውም የሚያከናውነው ቢሮው የመዝገባ ሥርዓት በመዘጋጀቱ ችግሮችን መፍታት መረጃዎችን መሰብሰብ የፋይናንስ አስተዳደር አደረጃጀትን ማጠናከርና ማገዝ እንዲሁም ወደ ልማት የሚገቡበትን መንገድ የማመቻቸት ሥራዎች እንደሚጠበቅበት በሕጉ ላይ ተገልጿል። የእድር ምክር ቤቶች የመዝገባ መስፈርትን በተመለከተ ማሟላት የሚጠበቅበት ማስረጃዎች መካከል የእድር ምክር ቤት አባላት ስምና አድራሻ፣ የተመዘገበ ሀብት፣ የሥራ አመራር ኮሚቴ አባላት የተደራጀ ፋይል እንዲሁም በእድር አባላቱ ጠቅላላ ጉባኤ የጸደቀ የኦዲት ሪፖርት ማቅረብ ይጠበቅባቸዋል ብለዋል። ቢሮው ከእድሮችም የቀረበለትን ማመልከቻ መርምሮ ሲያረጋግጥ የአገልግሎት ክፍያ እንዲፈጸም በማድረግ በሁለት ቀናት ውስጥም ምዝገባውን በማጠናቀቅ የምዝገባ ማረጋገጫ የምስክርነት ወረቀትም ለእድሮቹ ይሰጣል ብለዋል። የእድር ወይም የእድር ምክር ቤቱ የምዝገባ ፈቃድ ከሚሰረዝባቸው ምክንያቶችም አንደኛ ከአባላት 2/3 በሆነ ድምጽ እንዲሰረዝ ጥያቄ የሚቀርብ ጊዜ፣ ሁለተኛ እድሩ የምዝገባ ፈቃዱን ከተሰጠበት ዓላማ ውጪ መገልገሉ በቢሮ ከተረጋገጠበት፣ ሶስተኛ ሐሰተኛ ሰነድ በማቅረብ የተመዘገበ መሆኑ ቢሮው ሲያረጋግጥ ሊሰረዝ እንደሚችልም በአዲሱ ሕግ ላይ ተደንግጎ አንብበናል። ይህ በዚህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ ከታማኝ ግብር ከፋይ ከተባሉ ማህበረሰብ ክፍሎች ጋር ባደረጉት ንግግር ላይ እዚህ በኋላ በተለይም ስታርባክስን የመሳሰሉ ድርጅቶች በኢትዮጵያ ስራቸውን እንዲጀምሩ የሚፈቅድ ህግ እንደሚወጣ አመልክተው ተከታዩን ተናግረዋል። አንደኛ የውጭ ሰዎች ፕሮፐርቲ ኦን እንዲያደርጉ ህግ እናወጣለን። ሁለተኛ እስከዛ ድረስ እንደምታውቁት ለምሳሌ ስታርባክስ ወይም የሆነ በማርክ የሚሸጥ ሱቅ ኢትዮጵያ አይገባም። ታውቃላችሁ ማሰራጨት ስለማይፈቀድ አሁን እንፈቅዳለን። እንፈቅደው ለምንድን ነው? ኢትዮጵያ ሞል የላትም የሚባል ከፍተኛ ክስ አለብን። ሞሎች እየበዙ ነው። ሞሎቹ ደግሞ እየተገነቡ ያሉት የሚጠይቁት ጥያቄ ይሄን ጥያቄ ነው። ስታንዳርድ ያላቸው ሱቆች ዱባይ እንደሚታየው፣ ናይሮቢ እንደሚታየው ኢትዮጵያም ውስጥ ይፈልጋል። እስካሁን ዘግተናል። አሁን ትንሽ ይከፈታል። ተዘጋጁ እንግዲህ እናንተ ማለት ነው። ቴክኖሎጂ ጋር በሚመለከት ፋይናንሻል ኢንክሉዥን እንዴት ገንዘብ መቅረብ አለበት፣ እንዴት ይመራ የሚለው ጉዳይ ላይ ሰሞኑን ስለምንወያይ ያሰብናቸው ጉዳዮች አሉ። እሱ እናያለን። አይሲቲ ፓርክም ብትገቡ ጥሩ ነው። እንዳላችሁት ብትገቡ የእኛም ፍላጎት ለምን አትገቡም ስለሆነ ብትገቡ ጥሩ ነው። የፖሊሲ ለውጥ በፍጥነት ይቀያየራል። መመሪያ ለውጥ የተባለው የለም እንዳድል በጣም ብዙ እየቀያየርን ነው ያለነው። ግን ስፔሲፊክ ካልሆነ እቸግራለሁ። የምንቀይራቸው አብዛኛው ጉዳዮች ለእናንተ በር የሚከፍቱ የሚያሰፉ እንጂ የሚያጠቡ ህጎች አይደሉም። እስካሁን ያሉት ስፖርት ስለሚያስፈልገን የውጭ ኢንቨስተር ካልሆነ በስተቀረ በኢንዱስትሪያል ፓርክ ውስጥ ገብቶ አይሰራም የሚል ህግ ነበር ከዚህ ቀደም። እና ፋብሪካ የሚሰሩ አሁን እሱ እንደሚለው የሚገጣጥሙ ትናንሽ ልጆች ደግሞ በቤት ክራይ ይሰቃያሉ። ይሄ ለኢትዮጵያ የሚያዋጣ አፕሮች አይደለም። የእኛ ኢንዱስትሪያል ፓርኮች እንደነዚህ አይነት ሰዎች እንዲሰሩበት እንፈልጋለን። ሼድ ወስደው ወይም ሼድ ሰርተው ይግቡ። ይሄ ፖሊሲ ትክክል አይደለም ብለን ተወያይተን የወሰን ነው። ለእናንተ ነው። በዶላር ከሆነ ታዲያ ምን በእናንተና በውጭ ምን ዲፍረንስ አለው? ይሄ የመንግስት አቅጣጫ አይደለም። ከየት የመጣ እንደሆነ ብዙ አልገባኝም። እነማሞ ብታዩ ጥሩ ነው። ቦይ ለሚ ላይ ክፍት ነው ቦታው። 20 ሼድ እንኳን የለም። ታጥሯል። መብራት አለ። 20 ሼድ የለም። ጅማ፣ ባህር ዳር፣ መቀሌ ሁሉም ኢንዱስትሪያል ፓርክ የተገነባው በጣም ብዙ ክፍት ቦታ አለ። በዚህ አናቂ ፖሊሲ ምክንያት ማለት ነው። ለሎካል ሰው አይሰጥም ተብሎ አሁን እናንተ የምትገቡበት ከሆነ ይቀንሳል። አንደኛ በሎካል ከረንሲ መሆን አለበት። ዶላር ይወጣል ይወርዳል። መሰቃየት የለባቸውም። ሁለተኛ ለውጮቹ የምናደርገውን ድጋፍ ለውጮቹ እኮ የማናደርገው ድጋፍ የለም። ሁሉን አድርገንም ክስ ብቻ ነው። የዛን ግማሽ እንኳን ብናግዝ ጥሩ ነው። ካፒታል ማርኬት ያው እየተጀመረ ነው። በቴሌኮም ይጀመራል። ብዙ ህጎች የሚስተካከሉ ስላሉ ጥቂት ወራት ይወስዳል። ግን በቴሌኮም ማክሲመም በወር በሁለት ወር ውስጥ 10% ስለምንሸጥ በሱ ይጀመራል። እናንተ ተዘጋጁ። በጣም ያስፈልጋቸዋል ካፒታል ማርኬት በብዙ መንገድ። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።